ችግሩ መምጫ ነው። ከድ የለመደው
አስራውት በሸንሸለው ላይ የጎመደው የጎመደው ሰነፍማ ቀረ ጎጆን የወደደው እንዳልገለው ወንድም የወለላ ወለላር እንዳልገለው ወንድም የወለላ ናብሮ አደጎለላ ግራን ያገባኝ ነው ግራ ያጋውና አሰመደው ጽየር የመከረው ምክር እና ሰለው ደስ የመከሩት ምክር ወንድም የመልከን የመከረው ምክር የበረታዊ ውጣ የደከመው ይገር ሲያባሉ ሲያጋጩ የቆዩ ሰው ናቸው። ካላቸው ታገላቸው ያደቡላ ድንጃ ትግራይ ምን አላቸው? ረመጌ ምን አላቸው? እንገንጠላሉ ብሸንገንጠሉ ስሜት ወጥ የባይደል ምኑን ይበላሉ። Oh!
ተመልሰሽ አገር ጤና ይገዛም ያችላም ጋር ወተሽ የውሃድን መብ እንዴት ያደርጉታል? የውሃድን መብ ማጭ እንዳይገባበት በእጅ አይታረም፣ በእጅ አይታረም። ሙላጃው ሙላው ማብ የበለጠና ወቀያ ታንቃ ቁያ ወቀ ደሳል ያዱኛ ነብርባታ ጎይቶም ይየርስከይ አረበገር ፍቅር አለም ተበልጋች እንደቻል የሚየው ወንድ ጎብ የበልጌው እናስቻለው ደሴን አረነ ላመነው አረነ ብርሌነ ገብር ያውለው ቀር ወንድሞቼ እንደናፈኳቸው ጁንታው ተደምሶ ተከዚያ ሲመለስ ምነው ለአንድ ወራትን ጎንደር ባየዋች መጡን እንባል ነበረ። እንሄድባቸው ምን ሲል ተጀመረ? አልጋው ትኋን ሆነ መደቡ ቁንጫ፣ አልጋው ትኋን ሆነ መደቡ ቁንጫ። ድሮም በትግራይ ነው የሰባ ሰባቱ የችግሩ መምጫ ነው። ሽልሽላው ሽልሽላ ወርቁ ጉድም አይለቅለቅ በሮች ማይራቁ ይቻላቸው ነበር ተፋቅሮ ማደሩ። ሰው ሲቀላ እርሳ ሸርኮ ሲሄድ በሰው የው ገላ መድ ያስፈልጋል ከአማራ ልጅ ጋራ አገማር የ በየለ
ከደንቡ መከን የለመነው አስራውት በሸንሸለው ላይ የጎመደው የጎመደው ሰነፍማ ቀረ ጎጆን የወደደው እንዳልገለው ወንድም የወለላ ወለላር እንዳልገለው ወንድም የወለላ ናብሮ አደግ ወለላ ግራር ያልገባኝ ነው ግራ ያጋውና አሰመደው ጽየን የመከረው ምክር ናሳለው ደስ የመከሩት ምክር ወንዱ በቤበልኬን የመከረው ምክር የበረታዊ ውጣ የደከመው ይገር ሲያባሉ ሲያጋጩ የቆዩ ሰው ናቸው። ካላቸው ታገላቸው ያደቡላን እንጃ ትግራይ ምን አላቸው ረመጌን ምን አላቸው እንገንጠላሉ ብሸንገንጠሉ ስሜት ወጤፋ አይደል ምኑን ይበላሉ
አገር ጤና ይገዛም ያችላም ጋር ወተሽ የውሃድን መብ እንዴት ያደርጉታል? የውሃድን መመው ማጭ እንዳይገባበት በእጅ አይታረም፣ በእጅ አይታረም። ያው ሙላው ማብ የበለጠና ወቀያ ታንቃ ቁያ ወቀ ደሳል ያዱኛ ነብርባታ ጎይቶም ይየርስከይ አረ ወገር ፍቅራ ለምተበል ጋች እንደቻል የሚየው ወንድ ጎብ የበልከው እናስቻለው ደስ የናረን ላመነው አረነ ብርሌ ነ ገብርያው ለው ቀር ወንድሞቼ እንደናፈኳቸው ጁንታው ተደምሶ ተከዚያ ሲመለስ ምነው ለአንድ ወራትን ጎንደር ባየዋቸው።